ስዩም፣ ለዚህ ዓመት መጨረሻ ተይዞ የነበረው የኢትዮጵያ ብሔራዊ ምርጫ በመሰረዙ ምክንያት የጠቅላይ ሚኒስትር አብይ መንግስትና የኦሮሞ ልሂቃንና ፖለቲከኞች ልዩነት የሰፋ መስሏል። እስካሁንም የመቀራረብ አዝማሚያ አልታየም እና የልዩነታቸው መሰረታዊ ምክንያት ምንድን ነው? የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ ከዓለም አቀፉ የኮሮና ወረርሽኝ ጋር በተያያዘ በዚህ ዓመት በያዙ መርሃ ግብር መሰረት ምርጫ ማካሄድ እንደማይችል ገልጾ ተቃዋሚ ሆኑ ለገዢው ፓርቲ አማራጭ ሀሳብ ጋር እንዲመጡም ጥሪ ማቅረብ ይታወሳል እና መንግስት አንድ አራት ነጥቦችን በአማራጭነት ማቅረብ ይታወሳል እና ከዚህ ጋር በተያያዘ የኦሮሞ ፖለቲከኞች በዚህ ላይ ተሳታፊ አልነበርንም፣ መንግስት ብቻውን ነው በዚህ ውሳኔ ላይ ራሱን ያሳተፈው፣ ለራሱ ነው ያመቻቸው። በዚህ ላይ ደግሞ የብልጽግና ፓርቲ ከዲሞክራሲያዊ አካሄድ ይልቅ ወደ አውራ ፓርቲነት ራሱን ለማሸጋገር ይሰራል የሚል ትችት በማጠን ነው በዚህ አካሄድ ላይ ያልተስማሙት። ትልቁ ሚዛን ያነሳል ለልዩነታቸው። ነገር ግን ልዩነታቸው ይሄ ብቻ አይደለም። ዋነኛውና የጥርጣሬ መነሻቸው አሁን ሀገሪቱን እያስተዳደረ ያለው የጠቅላይ ሚኒስትር አብይ አህመድ መንግስት ከህብረ ብሔራዊ ፌዴራሊዝም ይልቅ ለሀገራዊ አንድነት ትኩረቱን ይሰጣል የሚል መነሻ ነው ወደዚህም መጥቶ ልዩነቱን እያሰፋባቸው እያገዘፈ የመጣው። በኦሮሞ ልሂቃንና በተቃዋሚ ፖለቲከኞች መካከል ያለው ግንኙነትም እንደዚሁ እየሰመረ አይደለም። በዚህ ረገድ በኦዴፓ ባለስልጣናት መካከል እንደዚሁም ኦነግ ከሌሎች የኦሮሞ ፖለቲከኞች ጋር ያለውን ልዩነት ማንሳት ይቻላል እና የዚህስ ምክንያቱ ምንድን ነው? የኦሮሞ ልሂቃን በተለይም በዚህ ከሁለት ዓመታት በፊት የነበረው ከቄሮ እንቅስቃሴ በፊት የነበረው አፋን ስንወስድ ሰፊ የሆነ ልዩነት ነው በመካከላቸው የነበረው። ለአብነትም ስናነሳ የቀድሞ ኦህዴድ እና ሌሎች የፖለቲካ ፓርቲዎች መካከል ሰፊ ልዩነት ነው የነበረው። ቲም ለማ በምንለው የለውጥ ኃይል በኋላ በተለይም ለቄሮ እንቅስቃሴ እውቅና መስጠታቸውን ተከትሎ ያ ልዩነት እንደመጥበብ አድርጎ ነበር። አንድ ዓመት ከተወሰነ ጊዜያት ቀጥሎ ነበረ። ይሁንና በጊዜ ሂደት በአማራ ክልልም በሌሎች ክልሎችም የሚንቀሳቀሱ ኃይሎች ጋር የሚያራምዱት ሀሳብ እየሰፋ ልዩነታቸው እየሰፋ በመምጣቱ ይሄ በፖለቲካ ፓርቲዎቹ መካከል ጥርጣሬዎችን ሊፈጥር ይችላል። ዋነኛ የጥርጣሬ ማጠንጠኛ ደግሞ የፌዴራላዊ ስርዓትና የአህዳዊ ስርዓት የሚል ፍረጃ ነው። ግን በዋነኝነት የኦሮሞ ልሂቃኑ የሚያነሱት ለዘመናት የኦሮሞ ጥያቄ የነበሩት መሰረታዊ ጥያቄዎች ምላሽ አላገኙም፣ ይህን መንግስት የእነዚህን ጥያቄዎች ለመመለስ ዝግጁ አይደለም የሚሉ ሀሳቦች ጎልቶ እነሱ የሚችሉ ናቸው። እንዳልከው እርስ በርስም ቢሆን ከመንግስትም ጋር ያለው ልዩነት የሰፋ ነው የሚመስለውና ይህ ልዩነት በወደፊቱ የኢትዮጵያ ፖለቲካ ላይ ምን አይነት ተጽዕኖም ሆነ ተግዳሮት ይኖረዋል ተብሎ ነው የሚታመነው? የፖለቲካ ፓርቲዎቹና ገዢው ፓርቲ ወይ ደግሞ መንግስት ተሰባስበው የሀሳብ ልዩነታቸውን በሰለጠነ መንገድ በጠረጴዛ ዙሪያ እያመጡ እየተወያዩ የማይፈቱ ከሆነ ይሄ ለሀገሪቱ ቀጣይ ፖለቲካዊም ኢኮኖሚያዊም ይሄ የለውጥ ኃይል ጉዞም ጥሩ ይሆናል የሚል ግምት የለኝም። በተለይም ደግሞ ልዩነቱ እንዲሁ የሚቀጥል ከሆነ በሀገሪቱ አሁን ሰሜን በኩል ከህወሓት ጋር ያለ ልዩነት ይታወቃል እና ገዢው መንግስት ይሄኛውም ወደ አላስፈላጊ ልዩነት እንዲየሰፋ መሄዱ አይቀሬ ነው። በተለይም ደግሞ ከኦሮሞ ሊቃኑ ጋር የጠቅላይ ሚኒስትር አብይ አህመድ አስተዳደር ተቀምጦ ያሉትን ልዩነቶች ያሉትን ጥያቄዎች በመወያየት የማይፈታ ከሆነ የፖለቲካ ውጥረቱ ተጠናክሮ እንዲቀጥል እንዲገጽ ማድረጉ አይቀሬ ነው። ሌላኛው በክልሉ የሚንቀሳቀሱ ታጣቂ ኃይሎች አሉ፣ በምዕራብ ኦሮሚያና በደቡብ ኦሮሚያ በተለይ እነዚህ በተለያዩ አቅጣጫዎች የሚንቀሳቀሱ ታጣቂ ኃይሎችን አጠናክረው ኃይል እየሰጣቸው የሚቀጥል ነው የሚሆነው እና ይሄ ደግሞ ለሀገሪቱ ሰላማዊ የፖለቲካ ሂደት ሌላው እንቅፋት ነው የሚሆነው ብዬ አስባለሁ። ስዩም ጌቱ ከአዲስ አበባ አመሰግናለሁ።